يا فتنة سمون يا لجنة ذمتي تحسب بتذت عمل كميمتو بدون أقرب تعلم كتر رنجنتو أرشاو مهابرو كتمال عدقو اسبورتو موزيكاو سينيماو بتمرت بيت عالم يمي قنيولو لتهوثي جلال بتلاي يتمرت بيت عكاوية لتذتا كلهم يقول ليونال ودو حالا من لسه بلو كايوز زافت الاثر بكبتا كمتو مذمور مذمنو جمناستيك مثلاتو سلبيتي مونج عجرو كنجدين ياكو عنقواقار منقداغدو جاكيرو ماتناتو منبركاكو مقارفو بذيائر ميكلل قوليونا يودرشينو روال تاريا لولو مقواجاو فتنانو ككفل ودا كفل مارفو بوك الدرجة لما ودادر ملكاو يميونام اسي كاند ذمم يالج غورف كميات فرارات غو جوستن نقبا وراتو سانينو كيديو مشت شتبرال የንቁራሪቶች ቁርቁርታ የነፍሳቱ ሲርሲርታ ታ ዮሹቹ ጫት ይስማል ጋዛ ለታልቅ የደረሰች ኩራ ጥልጭል ትላለች አንድ ልጅ ጋቢ መሳይ የተደረተ ጨርቅ ደርቦ ያጠናል ነገ ፈተና ነው የኩራዙ ጭስ አፈንጫው መግባቱ ነው የሰማው ብቻ ያጠናል ያጠናል ከዛ ውድቅት ላይ ይተኛል ግን እንቅልፍ ወጥቶም ነክቶልኝ ብቻ ያጠናውን ሁሉ ካለበት ጉልጉሉ ሲያወጣው አንደኛ ሲሆን ሲሸለም ከዛ ክፍል ሲያልፍ ሲቀጥል ሲገሰግስ ባሳው ይታየዋል ሌላው ደግሞ በቪላ ቤት ውስጥ በዘል በተገጠ መኝታ ቤት ውስጥ በአረግራጊ አልጋው ላይ ከነ ፒጃማው በጀርቦ ጋደም ብሏል ደብተሮቹና መጻፎቹ ውድ በሆነ ቦርሳ ውስጥ በዚፕ እንደተዘጉ ኮሞዲኖ ላይ ተቀምጠው የማንበቢያው መብራት ያሞቃሉ እሱ ግን እንደ ኮረዳ ጦት በሾሉስ አምፖሎች ላይ አይኑን ተክሏል እና ዝም ብሎ ያስባል ያስባል ምክንያቱም ነገ ፈተና ነው ለመሆኑ ምን ሊመለስ ነው መቼም ስም ብቻ ተጽፎ ይወጣ ደብተርም ተይዞ አይገባም ከናካቴው ባይፈተንስ አይ የንኳን አይሆንም ምን ሰውይስት ለውላጆቹ ምን ሊናገር ከጓደኛት ለምን ይታነስ ደሞ ማን ያውቃል የሚያስኮርጭ ከተገኘ ወይም ባቦ ሰጠኝ ከተሳካ መሞከር አለበት በፈተና ሰሞን ባጠናና ባላጠና ተማሪ መካከለ ያለው ልዩነት ይብቻ አይደለም ላጠና ተማሪ ቀኑ ብሩ ሆኖ ይታያል ሰማው ያረገዘው ደመና ሙዚቃው ነው በጥሩ ስሜት ተፈነድቋል የጧት ውርጭና ጤዛ አይቀዘቅዘውም ጎርፍና ድጡን ያለፈ በቁራጅ ጋዜጣ በጠይቅ ተቀላል አድርጎ በንጥና የያት ትምርት ቤት መድረሱ ነው ያላጠና ተማሪ ግን ትምርት ቤቱ የሚያደርሰው ጫፍጋጋ ፊቱን ይዞ ወደ እድሉና ራሱን አስተማሪዎቹንም እየተራገመ ነው ሁሉ ነገር ያስጠሏል ብርድ ብርድ የሚል ደቂቃን ነፍሱ ማስቀያሚ ደሞ አህዮ ሲጋፉ ያሁና ተገትሯል ደባሪ ትምርት ቤት ያየም ሰው ሁሉ ያነድደዋል ቀናተኛ አባል ከሚስቱ ጋር ተጭቃጭቆ ሲወጣ ፍቅረኞቹን እጅ ለእጅ ተያይዘው ፌሩ ሲያይን እንደሚያገረሽበት ሁሉ እሱም በደንብ አጥንተው ለፈተና የተዘጋጁ የክፍል ጓደኞቹን ባየቁጥር ደካማነቱ እንደ መብረቅ ብልጭ ይልበትና ጊዜው ጥላቻ ያድርበታል አካሄዳቸው ያስጠላዋል አነጋገራቸው አሳሳቃቸው ሁሉ ያደነቁረዋል ረጅሙን ለምን ረዘመ አጭሩን ለምን አጠረ አይባል እንጂ አኳኋናቸው ሁሉ ያበሽቀዋል አንዳንዱ ተፈታኝ በመወደቅ ተስፋ ይቆረጥና የሚመጣውን ለመቀበል የተዘጋጀ ሊሆን ይችላል እንደ አይነቱ ተማሪ እንኳን ለጥያቄ ሊበረግግ አይኑን ቢደብልቁም ፍንክቻ አይለም የመወደቅ ፍራቻ ያለበት ግን ያለማጥናት ፍራትም ስለሚጨመርበት ፈተናው እስካለቀ ድረስ የተረጋጋ መንፈስ አይኖርም ገና ወደ ፈተናው አዳራሽ ሲገባ እግሮቹ እንደመተታተር ይሉበታል መቀመጥ ይጠፋበታል የጥያቄው ወረቀት ሲታደል በላ መጠመቅ ይጀምራል የእጅ መንቀጥቀጥም ሆነ የተርሞሜትር ንረት በመጠኑ ነው ይጠፋበትም ራስ ምታት የሚያማቸው ወይም አዙራቸው ወደ አለበት ወስደው ተሽሏቸው የሚመለሱ ፈተፈታኞችም አሉ ጥያቄ ወረቀቱን በርጋታ ለመቀበል ፋንታ ለተማሩት ትምህርት እንግዳ ሆኖ አባቱ ሊገርፈው አለንጋ ያነሳ እንደሚርበተበት የ8 ዓመት ልጅ አይኑ ያጮለጮለ ሐውልት ሆኖ መቀመጥ እንደ ገመንተኛ ገርጥቶ መታየቱ ሊኖራል አንዳንድ ተፈታኝ ደግሞ ያጠና በመምሰል ራሱን አታሎ ሌሎችንም ያታልላል ታዲያስ እንዴት ነው ሲባል 50 አናቶ ላይ ካገኘው ሌላ ምን ፈልጋለሁ ይላል ወዚ ያላ ፈክተውን እዛው በዛው ይፈጥርና በልቡ ግን 20 እንደማያገኘው ቆል ታዲያ ፈተናው ቀለበት ማጥቆር አይነት ሆኖ ባቦ ሰጣ 50 ወይም ከዚያ በላይ ካገኘ በወዛን ፈክታ ላይ ጉሮውን ለማርከፍከፍ አይመለስም በአፍራሹ ደግሞ ምንም አላጠናውም ዘንድሮ ወዳቂ ነኝ ሲል ቆይቶ 95ቱን ማርክ የሚጨረግድ ራሱን ዝቅ ዝቅ ማድረግ የሚወድ በአቋሙን ኮሳስ ያለ ባለባበሱን በመልኩም አነፍ ያለ ባዩ ቁጥር ዳገት ጨርሶ ብቅ ያለ የሚመስል ድምጽ ያለው ሰላላ ተማሪ ይኖራል በፈተና ዘመን በተለያዩ መፈተኛ ክፍሎች ወይም አዳራሾች ልዩ ልዩ ሁኔታዎች ይታያሉ አንዱ ጋር ይከበደው ሌላው ጋር ቀለል ይላል ሌላው ይሰራውን መቅዳት መገልበጥ ወይም ሌላው የለፋበትን ቁጭ ብሎ መብላት
ኩረጃ ከአንደኛ ደረጃ ጀምሮ እስከ ከፍተኛ ትምህርት ተቋሞች ድረስ የሚዘልቅ ደፋር የሆነ የፈተና ጣላት ነው። እርሳስ ለመቅረጽ ልዩ ልዩ ቀለም ያለው እስክሪፕቶ ለማጣጣቀም ጉጉትና ጥረት ባለበት በአንደኛ ክፍል ይጀምርና ትላልቅ መጻሕፍትና የኮምፓስ መሳሪያ ይዞ መታየት የውቀት ምልክት በሚባልበት ሁለተኛ ደረጃ መግቢያ ላይ አድርጎ ከዚያም በላይ ይቀጥላል። መቼም ለሁሉ መሰረቱ አንደኛ ክፍል ነው። የዚህ ክፍል ህጻናት ተማሪዎች እርሳስ እስክሪፕቶ እየጣሉ መግዛት ልዩ ምልክታቸው የሆነ ቁልፍ በተበጠሰ ኪሳቸው ውስጥ ከዳቦ ፍርፋሪ ቆሎ ጋር መላጭና ላጲስ የሚይዙ ናቸው። አንዳንዶቹ ራሳቸው ለያል ትንሽ የሚቀረው ቦርሳ ጀርባቸው ለሚያነግቱ ሲሆኑ፣ ሌሎቹ ደግሞ ንፋት ከእጃቸው እንዳይነጥቃቸው የሚጠነቀቁለት የተሻሸ ደብተር ያላቸው ናቸው። ከመካከላቸው የከለር አይነት የሚወዱ ኮፒ እርሳስ የማይለያቸው መሬት የወደቀ እንጨት መሳይ ፈልገውም ቢሆን ህቁመታቸው ጋር የማይመጣጠር የራሳቸው ማስመሪያ የሚይዙ ይገኙበታል። ከየቤቱ ሲጠራሩ ይዘገዩ እንደሆን ነው እንጂ ከትምህርት ቤት ያውም ከፈተና አይቀሩም። ሲጫወቱና ሲታገሉ ማንገታቸው ቢበጠስ እንኳን ሱሪያቸውን እንዳይወልቅ ባንድጃቸው ከፍ እያደረጉ እክፍላቸው ከችላሉ። በሚፈተኑበት ጊዜ ግን አስተማሪ የሚያበግኑ እነሱ ናቸው። ኩረጃው አይጣል ነው። ለዛውም ፈታኙ እያያቸው ተው ሲባሉ ይደነግጡና ይተዋሉ። ወዲያው ግን የሌላውን ማየት ይጀምራሉ። እነዚህ ህጻናት መኮረጅ ብቻ ሳይሆን በፈተና ሰዓት ላጲስና መቅረጫ ይነጥቃሉ። ደግሞ አንድ ቦታ አርፈው ስለማይቀመጡ ከአንድ መቀመጫ ወደ ሌላው እንዳስፈለጋቸው ይዘዋወራሉ ወይም ዝም ብለው እግራቸውን ያለማቋረጥ ያወዛውዛሉ። በርሜ ከፍ ባሉ ዘንድ ኩረጃ የተለያየ መልኮች አሉት። ዘዴዎቹ ወረቀት ከመለወጥ አንስቶ ምልክት ማስተላለፍ፣ መቀበል ድረስ የተራራቁ ናቸው። ሆኖም የሰይጣን ጆሮ አይስማው ብንል እንኳን የተማሪ ኩረጃ ጆሮ ገና የወደፊቱን ቴክኒክ ካሁኑ የሚያውቅ ስለሆነ መዘርዘሩ አስፈላጊ አይሆንም። እኔ ለራሴ ሳስበው ግን ሲኮረጅ እንደሚያዝ ተፈታኝ ይበልጥ የሚያስገርም አጋጣሚ የሚኖር አይመስለኝም። ልክ ስታዩት ጨልጫላ አይኑ መግቢያ ቀዳዳ ያጣና ሽቅብ ቁልቁል ማለት ይጀምራል። ይባስ ብሎ ሊያባባችሁ ሲፈልግ ከቻለ እንባ ያቀራል። አለዚያ እጆቹን እያሻሸ ጸጉሩን እያከከ ጣራውን በንዴት ማየት ይጀምራል። አይን ቀቅሎ የበላው ደረቅ ኮራጅማ እንደተደነቁበት ስታዩትም ዝም ብሎ ያያችኋል። ሲቅነዘነዝ የነበረውን አይኑን በአንድ ቦታ ላይ ተክሎ ይቆያል ዙር እስክትሉለት ድረስ። ሌላም ደግሞ የሚኮርጅ መስሎ ነው እንጂ መልሱን አውቀዋለሁ የሚን አይነት መልእክት ለማስተላለፍ ከመሬት ተነስቶ ወደ እናንተ እያየ ሳቅ ሳቅ፣ ወዲያው ግንባሩን ኮስተር፣ ከንፈሩን ነከስ፣ ደግሞ እንደገና ቁንጥነጥ፣ ፈገግ ይልና አንዳች ነገር ያስታወሰ በመምሰል ወረቀቱ ላይ እስክሪፕቶ ጫርጫር ያደርጋል። አንዳንዱ ኮራጅ ደግሞ ንቅንቅ ሳይል ቁጭ ብሎ ያስተውላቸዋል። ብዙም ሲጻጻፍ አታዩትም፣ ዝም ብሎ ያስባል። ድንጋጤ የሚባለው ዘር አይለበትም። እሱን ተጠንቀቁ፣ የብዙ አመት ልምድ ያለው ነው። ቁጭ ብዬ ያለው ታዲያ ምን ይጠበስ በሚል አይነት መዝናናት ብቻ የሚመለስ የዋዛ ተማሪ እንዳይመስላችሁ። እንኳን ፊቱ ቆሞችሁለት ይቅርና ከኋላውም ብትሆኑ የተደበቀ የኋላ አይን ያለው ይመስል ዞር ሳይል ያላችሁበትን አካባቢ፣ ፊታችሁን፣ ወዴት እንደመለሳችሁ እንቅስቃሴያችሁን ሳይቀር አንድ ባንድ ያውቃል። እና አንድ ጥሩ አጋጣሚ ሲያገኝ በጥቂት ደቂቃዎች ውስጥ የሚፈልገውን ገጽ ምልሱን ገልብጦ ተዝናንቶ ሲያያችሁ እንደቀየው ተዝናንቶባችሁ ከአዳራሹ ይወጣል። የኩረጃ አይነቱ ተዘርዝሮ አያልቅም። ቴክኒኩም ከጊዜ ወደ ጊዜ የተሻሻለ ነው የሚሄደው። ላብ ዝም ብሎ በመሐረብ መጥረግ፣ የተሰላቸው በመምሰል በረጅሙ መተንፈስ ማዛጋት፣ የተንጠራሩ በጣት መናገር ደግሞ አስደንግጦ እንጂ ፈታኝን በስውር ጥቅሽ መማጸን የቴክኒኮቹ ቀላል የሚባሉ ናቸው። ታዲያ ይህን ሁሉ ስታሰቡት ለኩረጃ የሚውለው ጭንቅላት ለትምህርት ቢውል ምን ነበር?